ዳግም የተጀመረው የታላቁ ህዳሴ ግድብ ድርድር ጥቅምት 25 2013 ዓ.ም ተካሂዶ ተደራዳሪዎች በቀጣይ የድርድሩ አስተባባሪ ከሆነችው ደቡብ አፍሪካ ጋር ለመምከር ተስማምተዋል። ኢትዮጵያ፣ ግብጽና ሱዳን የሚያካሂዱት የሶስትዮሽ የበይነመረብ የቪዲዮ ድርድር ትላንት ቀጥሎ ሲውልም የየአገራቱ የውሃና መስኖ ሚኒስትሮች ዋነኛ ተሳታፊዎች ነበሩ የተባለ ሲሆን በአፍሪካ ህብረት አማካኝነት ከተደራዳሪ አገራት የተመረጡ የመስኩ ባለሙያዎችና የህብረቱ ታዛቢዎችም ተገኝተዋል ብሏል። ኢትዮጵያ የውሃ የመስኖና ኢነርጂ ሚኒስቴር ባወጣው መግለጫ በዚህ የድርድሩ ስብሰባ ላይ ባለሙያዎቹ ባለፉት ቀናት የተነጋገሩባቸውና ቀጣዩ ድርድር እንዴት ይቀጥል በሚለው ላይ ተደራዳሪ አገሮች ያቀረቧቸው የውሳኔ ሐሳቦች ለሚኒስትሮቹ ቀርበዋል። ሚኒስትሮቹ የአፍሪካ ህብረት ባለሙያዎች በድርድሩ ወቅት ስለሚኖራቸው ካሁኑ የሚጠነክር ሚናና የሐላፊነት መዘርዘር ላይ መነጋገራቸውም ተገልጿል። ከዚህ በተጨማሪም የቀጣዩ ድርድር ዋና ትኩረትና የሚካሄድበት የጊዜ ርዝመት ላይ ተነጋግረዋል የተባለ ሲሆን በእነዚህ ጉዳዮች ላይም ኢትዮጵያ የሶስቱን ሀገራት አቋሞች የበለጠ የሚያቀራርብ ነው ያላቸውን ሐሳብ ማቅረቧንም መግለጫው አመልክቷል። ሆኖም ተደራዳሪዎቹ ከመግባባት ባለመድረሳቸው ጉዳዩን ወደ አፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ሊቀመንበርና የደቡብ አፍሪካ የውጭ ግንኙነትና የባህር ማዶ ትብብር ሚኒስትር ለመውሰድ ተስማምተዋል። ድርድሩን ኃላፊነት ወስደው ከሚያስተባብሩት የደቡብ አፍሪካው የውጭ ግንኙነትና የባህር ማዶ ትብብር ሚኒስትር ጋር የድርድሩ ቀጣይ እርምጃዎች ላይ መክረው ሪፖርት ያቀርባሉም ብሏል የሚኒስቴር መስሪያ ቤቱ መግለጫ። የሱዳን የውሃ ሚኒስቴር ባወጣው መግለጫ ደግሞ ሱዳንና ኢትዮጵያ በድርድሩ ላይ የአፍሪካ ህብረት ባለሙያዎች ሰፋ ያለ ተሳትፎ እንዲኖራቸው ሀሳብ ቢያቀርቡም ግብጽ ባለመቀበሏ ድርድሩ ዳግም ለሌላ ጊዜ ተላልፏል ብሏል። በትግራይ ክልል የታወጀውን የአስቸኳይ ጊዜ አዋጅ የህዝብ ተወካዮች ምክር ቤት በሙሉ ድምጽ አጸደቀ። የኢፌዴሪ የህዝብ ተወካዮች ምክር ቤት 6ኛ ዓመት የስራ ዘመን 3ኛ መደበኛ ስብሰባውን ዛሬ ያካሄደ ሲሆን የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ አዋጅ መርምሮ በሙሉ ድምጽ አጽድቋል። በመላው የትግራይ ብሔራዊ ክልላዊ መስተዳደር ተፈጻሚ የሚደረገው የአስቸኳይ ጊዜ አዋጁ እንደየአስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸው ተጨማሪ አካባቢዎች ለዚሁ አፈጻጸም ተብሎ የተቋቋመው ግብረ ኃይል በሚያወጣው መመሪያ የሚወሰን ይሆናል ተብሏል። የአስቸኳይ ጊዜ አዋጁ አፈጻጸምን አስመልክቶ ዝርዝር መረጃ በየጊዜው ለህብረተሰቡ እንደሚሰጥም ተነግሯል። ከዚሁ ጉዳይ ጋር በተያያዘ የፌዴራል ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስ በዛሬው ዕለት ስለ አዋጁ ማብራሪያ ሰጥተዋል። በምሽቱ የአዲስ ነገር የዜና መጽሔት ሰዓታችን በዝርዝር የምንመለከተው ይሆናል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የፌዴራል መንግስትና የትግራይ ክልል የጸጥታ ኃይሎች የሲቪል ሰዎችን ደህንነትና የሰብአዊ መብቶች በማንኛውም ሁኔታ ውስጥ እንዲጠብቁና እንዲያከብሩ ጥሪ አቅርበዋል። ኮሚሽኑ በማህበራዊ የትስስር ገጹ ባወጣው መግለጫ የትግራይ ክልል የጸጥታ ሁኔታ ያሳስበኛል ያለ ሲሆን ሁኔታውንም በቅርበት እየተከታተለ መሆኑን አሳውቋል። የምግብ መድኃኒትና የመሳሰሉ የሰብአዊ እርዳታ አቅርቦቶች፣ የግንኙነትና የትራንስፖርት አገልግሎቶች ሙሉ በሙሉ እንዳይቋረጡ ጥንቃቄ እንዲደረግም ነው ኮሚሽኑ በዚሁ መግለጫው ያሳሰበው። መግለጫው አክሎም የትግራይ ክልል በብዙ ሺህ የሚቆጠሩ ስደተኞችን እንደሚያስጠልል ሊታወስ እንደሚገባ አመላክቷል። ዜናው የፍሳ ደሳሌ ነው። ከዚሁ ጋር በተያያዘ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በኢትዮጵያ ወቅታዊ ሁኔታ ዙሪያ መግለጫ ሰጥተዋል። ዋና ጸሐፊው በመግለጫቸውም ኢትዮጵያ እያደረገች ያለውን የሰላም ግንባታና የለውጥ እንቅስቃሴ የተባበሩት መንግስታት ድርጅት ይደግፋል ብለዋል። ኢትዮጵያ ሰላምና ደህንነት ለአፍሪካ ቀንድ ወሳኝ መሆኑን በመጥቀስም አሁን በአገሪቱ ተፈጥሮ ያለው ውጥረት እንዲረግብ ጥሪ አቅርበዋል። የትግራይ ክልልን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ ኮሮና እናገኛለን። የጤና ሚኒስቴር በረቡዕ ዕለቱ የኮቪድ-19 ዕለታዊ ሪፖርቱ 5945 የላብራቶሪ ናሙና ምርመራ ተደርጎ 379 ሰዎች ላይ የኮሮና ቫይረስ መገኘቱ መረጋገጡን አመላክቷል። በዚህ ዕለትም የ9 ሰዎች ህይወት ከቫይረሱ ጋር በተያያዘ ማለፉን ሚኒስቴሩ የጠቆመ ሲሆን 902 ሰዎች ደግሞ ከቫይረሱ ስለማገገማቸው እንዲሁም ህመማቸው በርትቶ በጽኑ ሕክምና ላይ የሚገኙ ሰዎች ቁጥርም 343 መሆኑን ይፋ አድርጓል። በአጠቃላይ በአሁኑ ጊዜ በአገሪቱ ቫይረሱ ያለባቸው ሰዎች ቁጥርም 40220 መሆኑን ከሚኒስቴር መስሪያ ቤቱ መረጃዎች ለማወቅ ችለናል።